ትናንትን ከዛሬ ጋር አዛምዳ በብዙ መልኮች ኢትዮጵያን ታንጸባርቃለች። አዲስ አበባ የሁሉ ማዕከል ናት። አልፋም አፍሪካን አስተሳስራለች። ዓለም አቀፉ ማህበረሰብም ከትሞባታል። እናም ዓለም አቀፋዊ ገጽታዋን ልታጎላ ያረጀውን እያደሰች አዲሱን እየገነባች ዛሬን ከነገ ጋር ልታገናኝ መንገድ ጀምራለች። ከተሞች በኪነ ህንፃ ጥበብና በጥንታዊነታቸው ታሪክን ከውበት ጋር አዛምደው የአንድን ማህበረሰብ የስልጣኔ ልህቀት ያሳያሉ። አዲስ አበባም ልክ እንደ ስያሜዋ ከተሜነትን በታሪክና በኪነ ህንፃ ጥበብ ኩላ እድገቷን ታሳያለች። ከከተማው እምብርት ፒያሳ በቸርችል ጎዳና ቁልቁል እየተጓዝን ነው። የመንገዱ ግራና ቀኝ የተለየ ገጽታን ተላብሷል። መንገዱ እግረኛው ያለምንም ገደብ እንዲንቀሳቀስ ሲያደርግ በአካባቢው ለሚገኙ ህንፃዎች ተጨማሪ እይታን አጎናጽፏቸዋል። ከማዘጋጃ ቤት መስቀል አደባባይ የሚወስደው መንገድን ግራና ቀኝ የማስዋብ ፕሮጀክት ከመስቀል አደባባይ ጋር ሲጋጠም ለአዲስ አበባ የተለየ ግርማን ፈጥሮላታል። አደባባዩ ያረፈበት ወደ 45000 ካሬ ነው። የአደባባዩ የላይኛው ክፍል ለእይታ ማራኪና በአደባባዩ ለሚካሄዱ ዝግጅቶች ምቹ ተደርጓል። 24 ሰዓት አገልግሎት እንዲሰጥ ተደርጎ የመሻሻያ ግንባታ የተደረገለት ታሪካዊው የመስቀል አደባባይ የተለያዩ አገልግሎቶችም አሉት። አዲስ አበባ ከተማ ታሪኳንና ስያሜዋን በሚመጥን መልኩ የእድገት ግስጋሴዋን ቀጥላለች። የ130 ዓመታት ታሪክ ትናንትን ዛሬንና ነገን በአንድ ሰድሮ የሚያሳይ ስፍራም በታላቁ ቤተ መንግስት አንድነት ፓርክ በ1878 ዳግማዊ ምኒልክ ቤተ መንግስታቸውን በዚህ ስፍራ አነጹም። ከዚያን ጊዜ ጀምሮም እስከ 2010 ዓ.ም ድረስ 7 መሪዎችን አስተናግዷል። አጼ ምኒልክ፣ ልጅ ኢያሱም፣ ንግሥት ዘውዲቱ፣ ቀዳማዊ ኃይለ ሥላሴም፣ ኮሎኔል መንግስቱ ኃይለ ማርያም፣ የቀድሞ ጠቅላይ ሚኒስትር መለስ ዜናዊንና የቀድሞውን ጠቅላይ ሚኒስትር ኃይለ ማርያም ደሳለኝን
አዲስ አበባ ካሏት የህዝብ መዝናኛ ፓርኮች መካከል የአዲስ ዙ ፓርክ አካል የሆነው የፒኮክ ፓርክ አንዱ ነው። ፓርኩ ለረጅም ጊዜ አገልግሎት ሲሰጥ የቆየ በመሆኑ ካለፈው ዓመት ጀምሮ በ102 ሚሊዮን ብር በጀት የተለያዩ ግንባታዎች ተከናውነውለታል። ከነዚህ መካከል የዱር እንስሳት ማቆያዎችን ጨምሮ ሌሎች የመዝናኛ አገልግሎቶች በአዲስ መልክ ተገንብተውለት በድጋሚ ለህዝብ ክፍት ተደርጓል። በ36.5 ሄክታር መሬት ላይ ያረፈው የአዲስ ዙ ፓርክ ወይም በተለምዶ ፒኮክ ፓርክ የሀገራችንን የተለያዩ ስነ ምህዳሮች ተመስርቶና ለእንስሳት መኖሪያ ምቹ እንዲሆን ተደርጎ የተገነባ ፓርክ ነው። የአዲስ ዙ ፓርክ በውስጡ የተለያዩ የዱር እንስሳትን በምቹና ተፈጥሯዊ መንገድ በማቆየት ለህዝብ እይታ እንዲውሉ ለማድረግና የጥናትና ምርምር ስራዎችን ለማከናወን አመቺ እንዲሆን ተደርጎ የተገነባ ፓርክ ነው። የጥቁር ጎፈር አንበሳ እዚህ ገብቷል። 3 ነው የመጡት እዚህ። ሌላው ተኩላ ነው። 8 ተኩላዎች አሉ። እነዚህ አፍሪካን ዋይልድ ዶግ የሚባሉ ናቸው። ከአፍሪካ ሀገር የመጡ ከአንድነት ፓርክ ነው ያመጣ ነው። እዛ ተዋልዶ እንትና ያለው ናቸው። ወደ 5 የሚሆኑ ኤሊዎች እዚህ ግቢ ውስጥ አሉ። የአዲስ ዙ ፓርክ በሀገራችን የሚገኙ የአባይ ሸለቆና የሶፍ ዑመር ዋሻዎችን ቅርጽ ይዞ እጅግ ባማረ የግንባታ ጥበብ በሀገር ውስጥ ባለሙያዎች የተገነባ ነው። ፓርኩ በምክትል ከንቲባ ወይዘሮ አዳነች አበቤ ተመርቆ ወደ ስራ የገባ ሲሆን እጅግ ተመጣጣኝ በሆነ ዋጋ ሁሉም የህብረተሰብ ክፍል አገልግሎት እንዲያገኝ የሚያስችል ነው። ክፍያ ሁኔታ በተመለከተ እስካሁን በተለምዶ ስናስከፍል የነበረው 10 ብር ነው እየተከፈለ ያለው፣ ግን ይሻሻላል። ምክንያቱም ኳሊቲውን ሰርቪሱን አገልግሎቱን ባሻሻልን ቁጥር የቱሪዝም ገቢም እየጨመርን እንላለን። በመዲናችን አዲስ አበባ ከቅርብ ጊዜ ወዲህ እንዲህ የህብረተሰብ መዝናኛ ቦታዎችና አረንጓዴ ስፍራዎችም ልማቶች እየተከናወኑ ይገኛሉ። እንግዲህ ዛሬ ቅኝት ያደረግንበት የዚህ የአዲስ ዙ ፓርክ ቅኝት ይህን ይመስላል። አሁን ደግሞ የምንገኘው ፍሬንድሺፕ ስኩዌር ወይም የወዳጅነት ፓርክ ገብተናል። እዛ ያለውን ደግሞ እናስጎበኛቸዋለን ማለት ነው። We come to study the building, but we need to pay for 400 birr. Yes, it's funny.
Addis Ababa. Joey. Hello, I love Ethiopia. I love here. I love my brother.